በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት፣ ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዛሬ ላዘጋጀው ያሰብኩት መልእክት በኢትዮጵያ የዓለም ብርሃን መልእክት 10 ላይ ስለ ኢትዮጵያ፣ ስለ ኦሮሚያ ክልል፣ ስለ አማራ ክልል፣ ስለ ትግራይ ክልል እንዲሁም ደግሞ ልዩ ልዩ መልእክታቶች ተገልጸዋል። እሱን በድምፅና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከሆዲሁ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ። ለአምላክ በአብርሃሙ ሥላሴ ተወስኖ ኢትዮጵያ በዜግነት ባቀፈቻቸው የዛሬ ትውልዶች ላይ ተፈጻሚ ይሆን ዘንድ የታዘዘው ውሳኔ ትዕዛዝና እንዲሁም አፈጻጸሙ ኢትዮጵያና አሁን ያለው አለቃና ምንዝሮች ማንነትና በቅጣት ውሳኔውና ትዕዛዙ አፈጻጸሙ የሚተገበርባቸው ብርቱ ቅጣት። የኦሮሚያ ክልል ጠቅላይ ሚኒስትሩ ከዚሁ ክልል ከሆዴድ ምክር ቤት ተመርጠው የመጡ ወያኔ በኢህአዲግ ምርጫ ስም በአሜሪካና እንግሊዝ የስውር ማህበራቱ ትዕዛዝ ስልጣን እንዲረከቡ እንዲጨብጡ ሲደረጉ ታቅዶና ታስቦበት የተደረገ የኢትዮጵያን ሕዝብ በማያባራ የዘር ፍጅት ውስጥ እንዲወድቅ ይህንንም በኢትዮጵያዊነት ስም እየማሉ እንዲያስፈጽሙ በነ አሜሪካ፣ እንግሊዝ፣ ቻይና፣ ጀርመን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ ሁለገብ ቀጥተኛ ድጋፍ እንዲደረግላቸው በስውር የዲያብሎስ ማህበሩ የታዘዘ እየተፈጸመ ያለ ጥፋት ነው። አስፈጻሚውም ጠቅላይ ሚኒስትሩ ናቸው። በተዋረድ በየቁልፍ ቦታ ከፍተኛ አገልግሎት የሚሰጡ ሁሉ በእነ አሜሪካና እንግሊዝ የተመለመሉ የሰለጠኑ የስውር ማህበሩ ግልገል አገልጋዮች ናቸው። በቀደሙት መልእክቶች በተለይ በመልእክት 5 እንደተገለጸው በኢትዮጵያ ጉዳይ ኢትዮጵያን በተመለከተ አጀንዳ ሁሉ መላው ዓለም አገራት እከሌ ከእከሌ ሳይለይ ሁሉም ለጥፋቷ አቋማቸው አንድ ነው። ትንንሾቹም አገሮች ትልልቆቹም አገሮች ለኢትዮጵያ ጥፋት በስውር ማህበሩ ሲታዘዙ የሚሰማሩ የዘንዶው የቀደመው እባብ የሐሰተኛው ነቢይ ጩሎዎች አቤት ወዴት ልሂድ የሚሉ ተላላኪዎች ናቸው። ለምን ሁሉም በኢትዮጵያ ጉዳይ አንድ ናቸው ያለው ያለ ምክንያት አይደለም። ዛሬ ሁሉም ግልጽ ሆኗል። ዓለም ሁሉ ዘመቻው ኢትዮጵያን፣ ተዋህዶ እምነቷን፣ ሰንደቋን ማጥፋት ዋናው ተግባሩ ሆኗል። አሁንም ለምን ብለህ ብትጠይቅ እግዚአብሔር የወደዳት የተከላት ያጸናት እምነት ሀገር ስለሆነች ነው። ዲያብሎስ የእግዚአብሔርን እውነት የጨበጠችውን ኢትዮጵያን ለማጥፋት ዘመቻ ከከፈተ ብዙ ሺህ ዘመን ተቆጥረዋል። ተሳክቶለት ዘመቻው እየሰመረለት የመጣው ከዛሬ 700 ዓመታት ጀምሮ ባቋቋመው ስውር ማህበር አማካኝነት መንግስታትን እየተቆጣጠረ እያዘመተ ለአገራችን ጥፋት የማያቋርጥ የማጥፋት ሥራ በመስራቱ ነው። እንዲያው ድንገት የተፈጠረ ጥላቻ አይደለም። በዲያብሎስ በቀደመው እባብ በዘንዶ በሐሰተኛው ነቢይ የሚመራ እግዚአብሔርን፣ ፈቃዱን፣ ስርዓቱን፣ ህጉን ለማጥፋት የሚደረግ ረጅም ዘመንን ያስቆጠረ ውጊያ ነው። ኢትዮጵያን ለማጥፋት እግዚአብሔርንና ፈቃዱን፣ ትዕዛዙን፣ ቃሉን፣ ህጉንም ለማጥፋት ምርጫውን፣ ውሳኔውን ለማፍረስ የሚደረግ የዲያብሎስ ትግል ነው። እግዚአብሔርን ፈጣሪን ሁሉን በፈቃዱ የፈጠረንን አምላክ እዋጋለሁ፣ አጠፋዋለሁ፣ ሥራውንም ሁሉ ከምድርም ከሰማይም እሽራለሁ፣ ራሴን አነግሳለሁ፣ በሱ ስፍራም እኔ አምላክ እሆናለሁ ብሎ ሲዋጋ ይኖረውና
በዚያውም የጥፋት አቋሙ እስካሁን የዘለቀውን ዘንዶውን የቀደመውን እባብ ሐሰተኛውን ነቢይ የምታመልክ ትውልድ ዛሬ ትደመደማለህ። እግዚአብሔርን ተዋግተው ፈቃዱን፣ ትእዛዙን፣ ሥርዓቱን አቃለው ንቀው ክደውት ያተረፉ የተሳካላቸውም በምድርም በሰማይም ከፍርዱ አላመለጡም። ሁሉም በእሳቱ ተበልተዋል፣ በሲኦልም ታጉረዋል፣ ለታላቁ የእሳት ፍርድም ለገሃነም እሳትም ተጠብቀዋል። እንግዲህ መጪውን ፍርዳቸውን እያወቁ ኢትዮጵያን ለማጥፋት ከነጮች፣ ከምዕራባውያን፣ ከኤዥያዎች፣ ከነህንድ፣ ከነቻይና፣ የአረቡ ዓለም፣ እነ ቱርክ፣ እነ አረብ ኤሚሬትስ፣ እነ ሳውዲ አረቢያ፣ ሌሎችም በቀጥታ ያለምንም መሸፋፈን ኢትዮጵያን የማፍረስ የማጥፋት ተዋህዶ እምነትን ፍጹም ከምድረ ገጽ እናጠፋለን ብለው የቀደመው ወንጀላቸው ግፍና በደላቸው አልበቃቸው ብሎ የኢትዮጵያን ሕዝብም አገሩንም ሊያጠፉ ይኸው እስካሁን በታላቅ የጭካኔ ስምሪት ላይ ናቸው። ቀደም ዕቃቸው መገልገያቸው የነበሩት ወይም ትሮጃን ፈረሶቻቸው ወያኔ ኢህአዴግ ነበር። ፈረስ ናቸውና ሲደክሙባቸው ሌላ ፈረስ ኦህዴድ ኦሮሞማ የሚባል የከፋ የኢትዮጵያ ጥላቻ በልቡ የተከለ ቡድን ቀየሩ። ይህ ቡድን ከወያኔ ጋር በስውር የሚሰራ የውሸት ጠብ ያበቀለ አታላይ የጥፋት ቡድን ነው። ዛሬ ለደረስንበት የሀገራችን ጥፋት ከላይ ከጠቀስናቸው የኢትዮጵያ መሰረታዊ ጠላቶች በመመልመል በመሰልጠን ለፈቃዳቸው ምሎ ተማምሎ በመሰማራት የዛሬው ጠቅላይ ሚኒስቴር ሬኮርድ ሰባሪ ሆነዋል። ከሁሉም የሚደንቀው አለቆቻቸው፣ ጌቶቻቸው፣ ነጮቹ ሁሉም ለዲያብሎስ ግብር አቅራቢዎች ናቸው። ስታዩዋቸው ምሁር፣ ሊቅ፣ አዋቂ ይመስሏችኋል። የእነሱ ስልጣን፣ ሀብትና ዝና፣ ጉልበት ሁሉ የሚመነጨው ከሚታመኑበት አጋንንት እንደሆነ በሚገባ የሚያምኑ ናቸው። የታዘዙትንም ሁሉ የሚፈጽሙ ናቸው። ዲያብሎስ ብልጥም ነውና የመጀመሪያ ሥራው የገበሩለትን ሁሌም የሚገብሩለት እንዲሁም ማድረግም ዘወትርም ማረጋገጥ ስላለበት በእግዚአብሔር እጅግ የተጠላውን ኃጢአት እንዲፈጽሙ ያደርጋቸዋል። ሁሉም የሀገራችን መሪዎች፣ ባለሀብቶች፣ በዙሪያቸው የተኮለኮሉት አለቃና ምንዙሮች ሁሉም ሰውን በመሰዋት መስዋዕት አድርጉ የተባሉትን ሁሉ መስዋዕት በማድረግ ለዲያብሎስ የእንስሳም የሰውም ደም እንደ በግ የሚሰው ናቸው፣ ግብር የሚያቀርቡ ናቸው። ብዙ ሰው በመላው ዓለም ጭምር እየተሰማ እየታየ ያለውን በተለይ በምዕራብ ኢትዮጵያ፣ በሰሜንም ኢትዮጵያ እንዲሁም በደቡብ ኢትዮጵያ በዘር ፍጅት ስም ብዙ ደም እንዲፈስ በማድረግ ገዣቸውን ዲያብሎስን ለማስደሰት የሚያደርጉት ጥረት ነው። ለዚህ ነው የሰውን ደም ማፍሰስ እንደ ጥሩ ነገር ቆጥረው ለሚጨፈጨፈው ድሃ የማይታደጉት። ገዢ ናቸው ግን ከጥፋቱ አይታደጉትም። እንዲያውም ሁላችሁም እርማችሁን አውጡ። ሁሉም ፍጅቶች፣ ጦርነቶች፣ የሃይማኖት ግጭቶች፣ የክልል ግጭቶች፣ በሁሉም ስፍራ የሚደረገው ደም ማፍሰስ ሆን ተብሎ በነ አሜሪካ በነ እንግሊዝ ተረቆና መመሪያ ተሰጥቶበት የሚከናወን ነው። መሪያችንም ያለቆቻቸውን የነጮቹን ትእዛዝ ከፍም ዝቅም ሳያደርጉ የሚፈጽሙ የሚያስፈጽሙ ናቸው። በስውር ቢሰሩትም እግዚአብሔር በአደባባይ አዋርዶ ብርቱና የከፋ ተሰምቶም የማያውቅ የሕይወት ዋጋ እንዲከፍሉ ያደርጋቸዋል። ይህም እንዲሆን ትእዛዙ ለፈጻሚዎች ወርዷል። ዛሬ በአገራችን ለደረሰው ጥፋት በእርግጥ ፈጣሪውን የካደው ያልሰማው ንስሐን የናቀው ያቃለለው ሊሰማው ያልወደደው ኢትዮጵያዊ ሁሉ በግንባር ቀደምትነት ተጠያቂ ሲሆን፣ በሁለተኛው ደግሞ ቤተ ክርስቲያናችንን ለዛሬው ውድቀት ያደረሷት መልከ ብዙ ጠላቶች የሞሉባት ራሳቸውን ብቻ የሚያሰማሩ ሕዝበ ክርስቲያኑን ለአውሬ ያስበሉ ያጠፉ ለተለያየ የመንፍቅና የኩትልክና የተሐድሶ ዲያብሎሳዊ እምነት የሸጡ መምህር ነኝ፣ ሊቅ ነኝ፣ ካህን ነኝ፣ ጳጳስ ነኝ፣ ዲያቆን ነኝ የሚሉ ዛሬም ያለማፈር በዚሁ ወዳምነታቸው ለከርሳቸው ተዋህዶ እምነትን የሸጡ
እነዚህም ትልቁ የእግዚአብሔር ጠላቶች ሆነዋል። እነዚህ ሁሉ ጠላቶች በዓለም አቀፍ ጠላቶቻችን በሆኑ ሀገራት በግልጽም በስውርም እየተደገፉ ምክርም መመሪያም ገንዘብም ቁሳቁስም ዲያብሎሳዊ ክብርም ሽልማትም እየተሰጣቸው በዘረኝነት ተለክፈው ሰውን በዘሩ ለክተው ወንጅለው መሰረታዊ ጠላት አድርገው በታላቅ ጭፍጨፋ ዘር ማፍረስ የተሰማሩ ሁሉ ሙሉ በሙሉ ይጠረጉ ዘንድ ከኃያሉ እግዚአብሔር ከጸባዖት ትእዛዙ ወጥቷል፣ ተወስኗል፣ ወደ አፈጻጸምም ተሸጋግሯል። እግዚአብሔር በምርጫው በፈቃዱ በወሰነው መሰረት ኢትዮጵያ ዓለምን ሁሉ በእምነቷ በአባቶቿ ድካም ሰማዕትነት ተጋድሎ አሸንፋለች፣ ባለድል ሆናለች። ዛሬ ያለህ የዲያብሎስ ልጅ ሁሉ ይህንን እወቅ። አምላክህን ያዳነህን መድኃኔዓለምን ክደህ በሰፊው ጎዳና ገስግሰህ ለመጨረሻው ፍርድና ቅጣት አፈጻጸም ደርሰሃል። ኢትዮጵያ ከእንግዲህ ወደድክም ጠላኸውም ወደ ክብሯ ማማ ትወጣለች። እግዚአብሔር በወደዳቸው በደሙ ባተማቸው ልጆቹ በትንሣኤው ትደምቃለች። የምድር ሕዝብ ሁሉ ጫማዋ ስር ይወድቃል፣ ይንበረከካል። ከኢትዮጵያ ተነስቶ ዓለምን በሙሉ በእነዚህ የከበሩ የእግዚአብሔር ቃሎች ትደምቃለች፣ ትበራለች፣ በክብሩም ትሞላለች። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ትሆናለች። በእናንተ የዲያብሎስ ልጆች መቃብር ላይ ይህ እውን ይሆናል። እንኳን በሕጋዊነት ስም በምርጫ ስም ሥልጣን የጨበጡት ቀርቶ በየትኛውም አገር ያሉ ሕጋዊ ተቃዋሚ ነን የሚሉ ሁሉ ፍርፋሪ እየተጣለላቸው ስውር ማኅበሩ በእነ አሜሪካና እንግሊዝ አማካኝነት እንዲፈጽሙ የሚልክባቸውን ትእዛዝ የሚፈጽሙ የጥፋት ሁሉ አድማቂ ቲያትር ሰሪ የዲሞክራሲ ተብዬ ተዋናይ ናቸው። ወገኖቼ፣ ዓለም በሙሉ ከዲያብሎስ ዋና ማዘዣ በሚወጣ የፖለቲካ የአገዛዝ ዲሞክራሲ ተብዬ ማደንዘዣ የተቀየደ የሚነዳ የሚገዛ ሕዝብ የሞላበት ነው። ሲፈጭ ሲቆላ ሲያልቅ መፍትሄ የሚፈልገው ከሚፈጨው አገዛዝ ከታማኝ ተቃዋሚ ዲያብሎስ ከተከላቸው የተለያዩ የሰብአዊ መብት ጠባቂ ነን ከሚሉ ሲሆን ሄዶም የሚጮኸው በአውሮፓ አደባባይ በአሜሪካ አደባባይ አቤት የሚለው ምሁር ተብዬው የሚፈክረው ሁሉም ማመልከቻው የሚላከው ስውር ማኅበሩ ላቋቋማቸው ታላላቅ ተብዬ መንግስታት ለአውሮፓ ህብረት ለተባበሩት መንግስታት ነው። እግዚአብሔርን እርዳኝ፣ ስማኝ፣ ያጠፋሁትን ይቅር በለኝ ብሎ ወደ ፈጠረው አምላኩ በፍጹም አይሄድም። እንዲያውም አምላክ ፈጣሪው ስለመኖሩም ለሰከንድ አስቦ አያውቅም። ሁሉንም ዛሬ በዓለም ሁሉ ገነው የምታዩቸው የእምነት ድርጅቶች ካቶሊኩ፣ ፕሮቴስታንቱ፣ እስላሙ፣ የምስራቆቹ እምነት፣ የነ ህንድ፣ የነ ቻይና እምነቶች የትኞቹ እግዚአብሔርን ሲፈልጉ አይታችኋል? ሁሉም በዲያብሎስ በዘንዶ በሐሰተኛው ነቢይ የሚመሩ የሚታመኑ እምነት መሰል መንገድ የሚከተሉ ናቸው። ህዝባቸውንም ባጠፉት፣ በደለዙት፣ በቀነሱት፣ በለወጡት መጽሐፍ ቅዱስ ስም የሚያጭበረብሩ ወደ ዕውቀትና ምርምር የወሰዱ እምነት የሚለው ቃል በራሱ እንዲሞት ከሰው ልብ እንዲፋቅ ያደረጉ በእውቀትና በጥበብ በምርምር ፈጣሪ እንደሚገኝ አድርገው የሚሰብኩ ካቶሊካውያን መናፍቃውያን ናቸው። ሙሉ በሙሉ በእምነት ስም የዲያብሎስ ጉዳይ ፈጻሚዎች ናቸው። ግብረ ሶዶምን በውስጣቸው የሚተገብሩ ለሕዝቡም እንዲኖርበት ያደረጉ መንግስቶቻቸው በሕግ ሶዶምነት ሌዝባዊነትን እንዲያጸና ያደረጉ ዓለም ሁሉ ሶዶም እንዲሆን ሁሉንም ድጋፍ የሚያደርጉ የሚያስገድዱ ናቸው። እስላሙም በወረሰው ተረት የጠፋ በማጥፋት የፈጣሪን ፍጡር በመግደል እጸድቃለሁ የሚል በዲያብሎስ ድርሰት የጥፋት መጽሐፍ የሚመራ ፍጅት ያነገሰ እምነት ነው። ይህም እምነት በስውር ማኅበሩ የሚዘወር ነው። እንግዲህ የትኛው ነው ለሰው ልጅ መፍትሄ ሲያመጣ ያያችሁት? ሰላሙን ሲያመጣ የተመለከታችሁት የትኛው አገር በሰላም በደስታ በመጽናናት በፍቅር በመቻቻል አምላኩን በመተማመን ለሰው በጎ ማሰብ በየትኛው የዓለም ሀገሮች ውስጥ አይታችኋል?
የለም፣ ሰላም የለም፣ ፍቅር የለም። እግዚአብሔርንና ትእዛዙን፣ ፍቃዱን፣ እውነተኛ እምነቱን፣ ተዋህዶ ኦርቶዶክስን የሚፈልግ የለም። እውነትና በትክክል የእግዚአብሔርን ፈቃድ ምን እንደሆነ፣ እግዚአብሔር የሚደሰትበት ምን እንደሆነ፣ የፈጠረን አምላክ ማን እንደሆነ፣ እንዴት እንደሚገኝ፣ የእውነት መንገዱ ወዴት እንደሆነ፣ አባቶቻችን የሄዱበት ትክክለኛው መንገድ ምን እንደሆነ፣ እግዚአብሔር ለዚህ ለናቀው፣ ለካደው፣ የአባቶቹን እምነት ለጣለው፣ ለዛሬው ትውልድ፣ ለመላው ዓለም ጠቅልሎ ከዲያብሎስ ጉያ ለተወሸቀው፣ እጅግ በጣም በብርቱ ፈጣሪውን ለበደለው፣ ለናቀው፣ ለካደው ትውልድ ባለመታከት እጅግ በበዛ ትዕግስት በንስሐ እንዲመለስ እንዲጸጸት መልሶም ከእግዚአብሔር እንዲታረቅ በዚህ ዘመን በስተመጨረሻ ምናልባት ቢሰማ ቢረዳ ቢያስተውል አንዴ ልጆቼን ልላክ፣ ፈቃዴን፣ ማዘኔን፣ ፍርዴን፣ ተግሳጼን ይንገሩት፣ ይውቀሱት፣ ይጩሁ፣ እስኪ ቢሰማ የሰማው እንኳን ወደ ፍቅሬ ወደ ጉያዬ ቢመለስ ብሎ የዛሬ 17 ዓመት እኛን ትንንሾቹን ደካሞች ምናምንቴዎችን ከተናቀ ካቧራና ከትቢያ ላይ አንስቶ መልእክቱን አስጨብጦ ፍርዱን፣ ቅሬታውን፣ ትእዛዙን አሳውቆ የንስሐ ጥሪ አድርጎ ስሟቸው ብሎ ላከ። ዛሬ የምትንቁን፣ የምትተቹን፣ የምታሳድዱን፣ የምታፌዙብን እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ከየትም የመጣን አይደለንም። ከምትንቋት ልታጠፏት ከምትደክሙባት ከኢትዮጵያ ምድር የበቀልንን ከኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን የእምነት መሠረት ጨብጠን በአርባና በሰማንያ ቀን የእግዚአብሔርን የልጅነት ክብር ያገኘንን የተላክንበትን እግዚአብሔር ለእናንተ ለአዳም ዘር በሙሉ እንድናደርስ ያዘዘንን ሁሉ ባለማቋረጥ ለ17 ዓመታት አድርሰናል። ዛሬ መገናኛው መስሚያው እጅግ ብዙ ነውና መላው ሕዝብም አዲስ ነገር ለመስማት የፈጠነም ነውና ሰምቶናል። በማኅበራዊ ሕይወታችን ከሚያንሰው ከሚናቀው ሰፈር ነንና ማንም ሊሰማን ቀርቶ እንደ እብድ ቆጠረን። መቼም እግዚአብሔርን በቅንነት በየዋህነት በእውነት የሚፈልጉ ከብዙ ሺዎች አንድ አይጠፋምና የሰሙን ሰሙን፣ ንስሐም ገቡ፣ ወደ ፈጣሪያቸውም ጉያም ተሰበሰቡ፣ ቤተሰባችንም ሆኑ። እግዚአብሔር ይመስገን፣ የጩኸታችንን ፍሬ አግኝተናል። እንግዲህ የምንጮህበት ጊዜም አብቅቶ ለንስሐም መጥራትም አክትሞ ዛሬ የምትሰማው ና የሚል ድምፅ አይደለም። ወይም ስትሰማው እንደኖርከው ምንም አልሆንም ብለህ ታብየህ እስካሁን እንደተገሰልከው ልትመከር አይደለም። ይህ ሁሉ ሆኖ አልፏል። አንተም የፈጠረህን አምላክ ና ይዋጣልን አላቅህም፣ ምን ታመጣለህ ባይ ሆነህ ቆመሃል። ትዕቢትህ ታይቶም ተሰምቶም የማያውቅ ሆኗል። እስኪ የትኛው የአውሮፓም ይሁን የአሜሪካ እንዲሁም የኤሽያ፣ ላቲን አሜሪካ፣ አፍሪካ፣ አውስትራሊያ ለመሆኑ የትኛው ሕዝብ የ17 ዓመታት ጩኸታችንን ሰማ? ለምን የዲያብሎስን ይሰማል፣ ያምናል፣ ይታዘዛል? ለምን እኮ ለምን? የአባቶቹ የቀደሙት ዘሮች ጥፋት ትምህርት አይሆነውም? ሶዶማውያን በሳት ተበልተው መጥፋታቸው፣ የኖህ አባታችን ዘመን ሕዝቦች በውሃ ማለቃቸው፣ ከዚያም ወዲህ በራሳቸው የታሪክ መዝገብ እንደ ጻፉት ዓለም በስንት ጦርነት፣ በሽታ፣ ጎርፍ፣ ማዕበል፣ መሬት ነውጥ፣ አውሎ ንፋስ፣ በረዶ ስንት ጊዜ ተቀጣ? እስከ መቼ በራሱ የጥፋት መንገድ ይሄዳል? እግዚአብሔር በሠራው ምድርና ሰማይ አየር ውስጥ በራሱ እንደሠራው ሆኖ ባለቤቱን ክዶ ንቆ አቃሎ ራሱንም የሠራውን አምላክ ፈጽሞ ክዶም አቃሎም የፈጠረውን ፍጡር ዲያብሎስን ፍጡሩን ግን ታምኖ አስቀንቶ እስከ መቼ ይታገሰው? ወገኖቼ መቼም የታደላችሁት በእውነት መንገድ በጸናችቱ እምነት በተዋህዶ እምነት በብርሃን መንገድ በጠበበችው መንገድ እየተጓዛችሁ በዛሬው ዘመን በዚህ በጠፋ ትውልድ መሃል ቆማችሁ እግዚአብሔር የእውነት ምስክር መስካሪም አድርጓችሁ እያያችሁ ነው፣ እየታዘባችሁም ነው፣ እየተከፋችሁም ነው። ዛሬ በስተመጨረሻ እግዚአብሔር በእኛ በተናቅን በማንሰማ
በሚያዋርዱን በሚሰድቡን ልጆቹ አማካኝነት ለ17 ዓመታት ሁሉ ፈቃዱን፣ ትዕዛዙን፣ ሥርዓቱን፣ ለጥፋቱ ሁሉ የሚመጣውን ፍርዱን፣ ቁጣውን፣ ትግስቱ ጥንፍፍ ብሎ ማለቁን ተናገረ። ሁሌም ተናገረ፣ አብዝቶ አስጠነቀቀ፣ ተቆጣ። እኛም ደግመን ደጋግመን የመጣው ቁጣ እሳት፣ ኧረ ተው፣ አትችሉትም፣ ፈጥናችሁ ተመለሱ አል ማን ይስማን። የኖህ ጩኸት ምን አመጣ? ጠቅላላ መጥፋትን። ዛሬም ከኖህ ዘመን በሺህ እጥፍ ተባስቶ የመጣው እሳት ታይቶ ተሰምቶም የማያውቀውን በታላቁ የቅናት ቁጣ የገነፈለውን እቶን ሊፈስብህ ተንጠልጥሎልሃል። በየደጅህ እየተንተከተከ ነው። የተገደበበትን ጥሶ ለመውጣት እየታገለ ነው። አንተ ግን አትሰማም። ትደንሳለህ፣ ታቅራራለህ። ምላስህ እጅግ የረዘመ ለፍላፊ፣ ሁሉን አውቃለሁ ባይ፣ ማድመጥ የሚባል ባህሪ የሌለህ፣ ከራስህ ውጪ ማንንም የማታዳምጥ፣ በትዕቢትህ ወደ ነዳህ፣ የራስህ ዕውቀት ተብዬ ወደ ገፋህ የምትነጉድ ጠማማ ልበ ድንጋይ ትውልድ ነህ። እውነቱን ለመጨረሻው ከመጥፋት በፊት ነገርኩህ። ፍርድህ ነው። አዝለኸው ተሰናበት። ስትያዝ ያኔ ስትጮህ፣ በዚያን ጊዜ ስትፈጭ፣ ሞትም ሲንቅህ ሊወስድህ፣ አንተም ስትለምነው እሱም ንቆ ለከፋው ስቃይህ ሲያቆይህ፣ በብርቱ አሰቃይቶ ሲወስድህ ታየዋለህ። ይህም አለ ለካ ትላለህ። ምን ነው ባልተፈጠርኩ፣ በእናቴ ማኅፀን ውሃ ሁኜ በቀረው ትላለህ። ምን ዋጋ አለው ዕጣህ መደምደም ከሆነ በኋላ? ስትኖርም ከንቱ አጠፋፍህም አስደንጋጭ ነው የሚሆነው። ዛሬ በኢትዮጵያችን በምታዩት ገዢ፣ በተረኛው የኦሮሙማ ገዢ የሚሰራው ግፍ፣ የግፎች ሁሉ ጥግ የረገጠ ግፍ፣ እንዲሁ ያለ ቅጣት የሚታለፍ፣ እንዲሁ በድሃ ሕዝብ ላይ አላግጦ ደሙን እንደ ጅረት ውሃ አፍስሶ ያለ ብርቱ ቅጣት የሚዘለል መሰላችሁ? ዲያብሎሳዊ ትዕቢታችሁ ጫፍ ቢረግጥም ከተሰቀልክበት የትዕቢትህ ማማ በውርደት በሰቆቃ ሞትን ለምነህ ተፈጭተህ ተቆልተህ በሰፈርከው የግፍ መጠን በሺህ እጥፍ ተባስቶልህ ትከፍላለህ። የተወለደልህ እውነተኛ ፍርድ አሁን አፍንጫ ስር ስለሆነ ታየዋለህ። ልክህን፣ ስፍራህን ታየዋለህ። እኛ የሥላሴ ቀዳማይ ባሮች ምን እንደሆን ማን እንደሆንን ለእግዚአብሔር ያለንን ታማኝነት ምን እንደሆነ ስትፈጭ ስትቆላ ሞትን ስትለምን ያኔ የማን ድምፅ በጸባዖት እንደሚሰማ ታውቃለህ። ማንም ሆንክ ማንም፣ የትኛውም አገር ሁን፣ የየትኛውም ታላላቅ አገር መሪ ሁን፣ ከእኛ ከሥላሴ ባሮች የወጣውን በፈቃዱ በትዕዛዙ የተመሠረተውን ውሳኔያችንን እንዴት እንደሚግትህ ታየዋለህ። ደም እያለቀስክ እምባህን እንደ ጎርፍ እያፈሰስክ ጩኸትህን እያቀለጥህ ገላጋይ አጥተህ በመላው የኢትዮጵያ የዓለም ብርሃን ቤተሰቦች ደጅ አስጥሉኝ፣ አድኑኝ እያልክ ትለምናለህ። ማን ይሰማሃል? ማን ያደምጥሃል? እኛ በእምነት መርከባችን ውስጥ ገብተናል። ለመሆኑ ኖህ ከመርከብ ውስጥ ከገባ በኋላ ለመርዳት ችሏል? በየት በኩል? አይቻልም። ከተዘጋ በኋላ መንገድ የለም። ልብ በል፣ የታመንለት አምላክ፣ የታዘዝንለት አምላክ፣ ሁለመናችንን የሰጠነው አምላክ፣ በፍቅሩ የገዛን አምላክ፣ በእናትነቷ በስስት የምታየን ድንግል፣ እጅግ አብዝተው በሚወዱን የሚጠብቁን በሚራዱን ቅዱሳን ሊቃነ መላእክት ሁሉ የምንታመን የምንሰማ የምንወደድ ነንና ይህንንም ስትጠረግ ታረጋግጣለህ። ናከን፣ ተችኸን፣ ሰደብከን የምትለውጠው ነገር የለም። ክፍያውን በሺህ እጥፍ መክፈልህ ግድ ነው። ተረኞች፣ በምክክር ከወያኔ ጋር ቲያትር የምትሰሩ ኦሮሙማዎች፣ የት ትገባላችሁ? ተደምድማችኋል። ውሳኔውን፣ አፈጻጸሙን፣ ትዕዛዙን በራስ ላይ በተግባር ሲፈጸም ታየዋለህ። የኢትዮጵያ ጠቅላይ ሚኒስትር ከመላው የካቢኔ አባላቶቻቸው ጋር ከመላው የጸጥታ አካሉ፣ ፖሊስ፣ ፌዴራል የደህንነት መከላከያ፣ ብሔራዊ የመረጃ ደህንነት፣ ሁሉም ፍርድ ቤቶች፣ አቃቢ ሕጎች፣
የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የከተሞች አስተዳደር ከንቲባዎች ከነካቢኔያቸው የየከተሞች ምክር ቤት አባሎች ሁሉ በተዋረድ ያሉ እስከ ቀበሌ ድረስ ያሉ አለቃና ምንዝሮች ሁሉ በፌዴራል ጦር ውስጥ ያሉ ሰራዊቶች ከነአለቆቻቸው ከነሙሉ እዝ ሰንሰለታቸው በስለላና በመረጃ ስብሰባ ትንተና እቅድ መንደፍ የተሰማሩ ለልዩ ኦፕሬሽን የሚሰማሩና የሚያፍኑ የሚሰውሩ በምርመራ ስራ ላይ የተሰማሩና ከፍተኛ ስቃይ የሚያደርሱ በጥቅሉ ላለው መንግስት ቀጥተኛ አገልጋይ የሆኑ ሁሉ የመከላከያ ሰራዊቶች በአሁኑ ሰዓት መከላከያው የሚታዘዘው የሚያገለግለው ለዘረኛው አገርን ለብተና የሚዳርገውን ህገ መንግስት ሲሆን ጠቅላይ አዛዡም ጠቅላይ ሚኒስትሩ ናቸው። እኚህ ሰው ደግሞ ለደረሰው ፍጅት የዘር እልቂት የተረኝነት ስምሪት ተጠያቂና የቅዱና የትግበራ ባለቤት ናቸው። ስለዚህ ይህ መከላከያ በአፍራሽ ለስልጣኑ ብቻ ለሚጨነቅ ተጠሪና አገልጋይ ሆኖ ይታያል። በአገሪቱ ለደረሰው ጥፋት ከማንም በላይ ለዜጎች መብት መቆም ሲገባው በብዙ ስምሪቶች ውስጥ የአንድ ብሔር አገልጋይ ሆኗል። ያ ሁሉ ህዝብ ባለበት የኦሮሚያ መንግስት ታዛዥ ሆኗል። ጠቅላላ ሹሞቹ አዛዦቹ በሙሉ በዘረኝነት መስፈርት የተመለመሉ የተሾሙ ናቸው። ስለዚህ መከላከያው የዘረኞችና የተረኞች መገልገያ ሆኗል። በመሆኑም ሙሉ በሙሉ ለደረሰው ጥፋት ሁሉ ተጠያቂ ሆኗል። መደበኛ ፖሊሶች እንኳን በክልሉ በዋናው ከተማ ሙሉ በሙሉ ከኦሮሚያ የመጡ ኦሮሚኛ ተናጋሪዎች ብቻ የተያዘ ሆኗል። ከኦሮሞ ዘር ውጪ የሆነው ሁሉ ይናቃል፣ በየምክንያቱም ይታሰራል፣ በንብረቱም በሕይወቱም ላይ ጉዳት ይደርሳል። ከተማው አገሩ ሁሉ የኦሮሞ ነው በሚል በዘሩ ኦሮሞ ያልሆነ ሁሉ ከየቀየው በግልጽ በድፍረት ንብረቱን በልማት ስም ስራውን በብቃት ማነስ ስም ያጣል። ሁሉም በዋና ከተሞች ያሉ መስሪያ ቤቶች፣ ድርጅቶች፣ የመንግስት አገልግሎት ሰጪ ተቋማት፣ መብራት ኃይል፣ ቴሌ፣ ውሃና ፍሳሽ፣ ባንክና ኢንሹራንስ፣ አየር መንገድ፣ ትራንስፖርት፣ ትምህርት ቤት፣ ዩኒቨርሲቲዎች፣ ሁሉም የቀበሌ መስተዳድሮች፣ ክፍለ ከተሞች፣ ዋና ዋና አስመጪ ላኪዎች፣ ድርጅቶች፣ የብድር እንቅስቃሴዎች፣ በጠቅላላው የፖለቲካውም የኢኮኖሚውም አዛዥ ናዛዥ ሆነዋል። ልብ በሉ ወገኖቼ፣ ጠቅላይ ሚኒስትር ገና ስልጣን እንደያዙ የአረብ ኤሚሬትስ መንግስት ወዲያው 3 ቢሊዮን ዶላር በእጃቸው ሰጠ። ለምን? አሁን ያዘሉት አጀንዳ የራሳቸው አጀንዳ ስለሆነ ብቻ ነው። ኦሮሚያ ባለስልጣናት ከፕሬዝዳንታቸው ጀምሮ የምክር ቤት የካቢኔ አባሎቻቸውን ጨምሮ የፖሊስ ኃይላቸውን፣ የደህንነት ሰራተኞቻቸውን፣ ልዩ ኃይላቸውን፣ ሚሊሻዎቻቸውን ጨምሮ ከክልሉ እስከ ቀበሌ ድረስ ያሉ ካድሬዎች፣ ሚሊሻዎች፣ አቃቢ ሕጎች፣ ዳኞች፣ ለክልሉ ፖሊስና ዘረኝነት ደጋፊ አገልጋይ ታዛዥ የሆኑ ወጣቶችም፣ ጎልማሶችም፣ ሽማግሌዎችም፣ አሮጊቶችም፣ ባለሀብቶችም፣ ገበሬዎችም ሁሉ ለደረሰው ደም መፍሰስና ጭፍጨፋ ሁሉ በፍርድ ቅጣቱ አፈጻጸም የሚካተቱና የሚፈጸምባቸው ሆኖ ተወስኗል። ይህ ብቻ አይደለም። እምነታቸው ዋቄ ፈታ የሆኑ መናፍቅም አክራሪ እስላምም የሆኑ ሁሉ ፍርዱ የሚያካትታቸው ሆነዋል። በመንግስት አጠራር ሪፐብሊካን ጋርድ የሚባሉ ከጠቅላይ ሚኒስትሩ ጀምሮ የመንግስት ሹማምንት ጠባቂዎች አድርጉ የተባሉትን አድራጊዎችና ወንበር ጠባቂዎች ሲሆኑ ጠቅላይ ሚኒስትር ላሰቡት፣ ለወጠኑት፣ በስውርም በግልጽም ለሚወስዱት እርምጃ ሁሉ የሚታዘዝና የሚፈጽም ሰራዊት በመሆኑ ከሁሉም የጸጥታ ኃይሎች በላይም ፍርዱ እንዲያርፍበት ሆኗል። ተጠያቂም ነው። ተቃዋሚ ነን የሚሉ በተለይ በኦሮሞማ መንፈስ የተጠመዱ ኦሮሞ ነጻ አውጪ ግንባር፣ ኦፌኮ፣ እስላሚክ ኦሮሞ ግንባር፣ ሌሎችም ከመንግስት የሚጋጩ ቢመስሉ ፖለቲካዊ ጨዋታውን እውነት ለማስመሰል የሚተውኑ ለአንድ ዓላማና ሐሳብ የቆሙ ናቸው። እነዚህ ሁሉ ሙሉ በሙሉ ከነደጋፊዎቻቸው አብረው በታላቅ ቁጣ
በሰዓት የሚጠረጉ ናቸው። Now I'm locked in.